ጫሉ ሁንዴሳ ቦንሳ ይህ ስም ለኦሮሞ ማህበረሰብ የእግር ሰዓት ያለ የሚፋጅ ስም ነው። በእርግጥ በዛውም ልክ ደግሞ ኩራታቸው የነበረ የለውጥ አውድማን ያሳፈሳቸው በጥላቶቹና እጅግ በጣም አስፈሪ በሚባሉ ባለሥልጣኖች ፊት ለፊት ለሕዝቡ የሚተች የሚጮውና እጅግ በጣም ጥይት የሚባሉ ቃላቶችን በአንዲው በመሰንዘር የሚታወቅ ስም ነው። ታዲያ ወርሃ ሰኔ ሲገባ ለሰፊው ማህበረሰብ፣ ለአርብቶ አደሩና ለአርሶ አደሩ የኦሮሞ ሕዝብ እጅግ ደስታ የሚመጣበት ጊዜ ነው። ምክንያቱ ደግሞ የእርሻ ወቅት ዝናብ የሚመጣበት ወቅት ስለሆነ፣ ከሃጫሉ ሁንዴሳ ቦንሳ ሞት በኋላ ግን እጅግ የእግር ሰዓት የሆነበት ገዳዩም አስገዳዩም የማይታወቅበት ለተራ ፖለቲካ ትርፍ ሲባል እንቁ ልጃቸውን ያጡበት ወር ስለሆነ ሁሌም በጉዞ ሰኔን ይቀበሉታል። ታዲያ ልጃቸው ግን ሁሌም ንጉሳቸው እንደሆነ ይናገራሉ። ልክ እሱ እንደሚለው እኔ የኦሮሞ ዳፍ ቃሊዳ እንዳለው እኔ የኦሮሞ ቃልኝ እንዳለው አው ቃላችን ነህ። ነጻነታችን ከማወጃችን በፊት ቃላችን ነበርክ። ስናወጅም ቃላችን ሆነ ቀጥላል። ካወጅንም በኋላ ቃላችን ሆነ ትቀጥላለህ፣ ትኖራለህ ብለው ልጃቸውን ከፍ ያደርጉታል። ሃጫሉ ሁንዴሳ ቦንሳ በወልቋ ወንዝ ለሁለት የተሰነጠቀችው አምቦ መሃል ላይ ተወለደ። ከጠቢባን ሀገር የተፈለቀቀ የእውቀት ልቃቂትም ይሉታል። ሃጫሉ ሁንዴሳ ቦንሳ ለነሱ እውቀት ብቻ አይደለም፣ ታጋያቸው ብቻ አይደለም። ከትንሽ እድሜው ጀምሮ ከከርቸሌ እስር ጀምሮ ለህዝቡ የቆመ እጅግ በጣም ችግር አለበት የሚባል ቦታ ሁላ እየደረሰ ሁሌም የሀገሬን ህዝብ አትንኩብኝ የሚል ለሄደውም ለመጣውም ለሚወርደውም የማያጎበድድ የፖለቲካ ፓርቲ የማያግደው ሰውና ሰብአዊነትን ያስቀደመ ኢትዮጵያዊነትን ከፍ ሲያደርግ ኦሮሞነቱንም የሚያሳይ የሚያንጸባረቀውንም ባህል በዛው ልክ የሚያሳይ እንቁ ልጅ ነበር። ኢትዮጵያ ሙላኒ ዛይንሽ አይመቸኝም፣ ስንከባበር ተከባብረን አንድ ስንሆን ሁሌም ያምርብናል፣ ከዛ ውጭ ግን መጨረሻችን መጠፋፋት ነው፣ ይህንን ልብ ብሉ ብሎ ያለፈም ድንቅ አርቲስት ነው። ታዲያ ወንድሙ ላይ ቃታ እንዳይሳሳብ ሁሌም የሚመክር የሚዘክር ካለውም ካሻውም በዘፈኑ መድረክ ላይ አዬ በለዋ እንግዲህ ረፉ ሲል የሚናገር ያለበለዛ ሀብቴም ጉልበቴም ህዝብ ነው፣ ለህዝብ ጨዋለው፣ ህዝቤንም አትንኩብኝ ሲል የሚደመጥ ድንቅ አርቲስት ነው። በዘመኑ የኦሮምኛ ሙዚቃም ቢሆን ጉላ አሻራውን ያኖረ በእልፈቱ ማግስት እንኳን ከኖረው በላይ የነገሰው እውነትም አቲቃሌ ኦሮሞዳ እንደተባለ ያለፈ ከቃል በላይ የሆነላቸው በዚህ ማህበረሰብ ውስጥም እጅግ ላቅ ያለ ቦታ ያለውና ከህዝብ የወጣ ለህዝብ ልጅ ሆኖ ያለፈ ሰው። ታዲያ ይህ ማህበረሰብ ሁሌም የእሱን ነገር ሲያስብ የእግር እሳት ሰኔን በዚህ መልኩ ይቀበለዋል።